What's your name? And tell us about yourself. መቼ መቼ ነው የምትጽፊው? ማን ማልናገር ንገሪኝ። አንድ ነገር አልናገርም። ባለፈውም ለዳናይት ምን እንደፈለግሽ ነግረሻል። የልቤ ሚስጥር ላይ ነገርችኝ። እሺ በቃ ባለና ማንንም አልናገርም። አላምንሽም። አላምንሽም። ጀምራለሁ። ምላስ መንገድ እኮ ነው ያለፈው። ሰው ሁሉ እኮ ነው የሚሰማው ነው። ኧረ እውነት ካሁን በኋላ ጀምራለሁ። ሚስጥር ማያት እውነት ወዲህ ውስጥ ነው የሚይዘው። ነፂ ከፊትሽ ንጥል ያርገኝ። ለማንም አልናገርም። እውነት? አዎ። ኡፍ ንገሪ አሉ። በላይነ እሺ፣ ይሄ ጋሽ በላይነ መላጡ አወቅሻቸው? እሺ አወቅሻቸው። ግን እዛ ከነዳ ላይ ግብ ጀርባ አውቂያቸዋለሁ። ጋሽ በላይነ ወንድም ሴትም ናቸው አሉ። ወንድም ሴትም ናቸው። ጋሽ በላይነ ጋሽ ናቸው ናቸው። ለአንድ ትንፍሽ ትይና መጣ። ትንፍ ሜርኩሪ ለማን ጋሽ በላይ ወንድም ሴትም ናቸው አሉ። እኔ ግን ጋሽ በላይ ማን እንደሆነ አላወኩም። በእውነት አላወኩም። ግን ማለት ነው ምን እያረግሽ ነው? ምንም ሆን እንዴ? ለሰው እንጂ ለዘፋት ነገር ያላልሽኝም። ለማንም አልተናገርኩም። በእውነት ለማንም አልተናገርኩም። አበስኩ ገበርኩስ መንገድ ሆድ እንዴ? ሰው እንዴት እንደዚህ ወሬ ጻሪ ይሆናል? አላለሁ ትነግብኛለሽ ሌላ ቀን። What's your name? And tell us about yourself. መቼ መቼ ነው የምትጽፊው? እንዴት ጻፍሽ? እኔ እኮ ጻፊ አይደለሁኝም አክተር ነው። ነው እንደሱ አይደለም ያለው። ስምሽን አስተዋውቂና እስቲ ስለራስሽ ንገሪ። ገብቶኛል እኮ። ማይ ኔም ጄሪ አክተር ፕሮፌሽናል ፌመስ ኢትዮጵያ። አክተር ለወንድ ነው፣ አክትረስ ነው የሚባለው ለሴት። አንተ ወንድ ነህ ጄሪ ባክሽ። ደግሞ በአማርኛ አውሪ። እኛ ምን እናስተው ደም አጣው ባራ ችግር አለ። ተጫውች። እሺ ይጥቅኝ። መጥ ሽንት ቤት ደርሽ አብረን እንሻላለን። አረ እኔ ብቻ ሽንት ተራታ አብረን እንሻላ። መጥ አረ አንተ ምን ልበላት በእናት ተፋጠጥን። ኤርፎን ይዛል አይደል? አ ኤርፎን ይዣል። እኔ ምን ለናርክ ቆንጂዬ እሺ በላት። ቆንጂዬ ነው። ኦ አመሰግናለሁ። ተጫውች በላት። ተጫውች። እሺ አንተም ተጫውች። ጠጋ ብለህ ሳማት። ጠጋ ብለህ ሳማት። እ? ጠጋ ብለህ ሳማት። ማን? ባንቺ ጉዳይ ለማል ፋራው። ፋራው ለል ተቀይ። ማይ ማይ። ኡፍ። እርጉዝ ሴቶች ግን ማለት ነው? ህፃናቶቹ ወጣቸው ነው እንዴ? ሂድ እስቲ ሂድ ሂድ ሂድ። ማይ ማይ እየፈለገት ነበረ ቤቢ፣ እየፈለገ ሂድ እና ተጫወት ከሱ ጋር። ጎረቤት ያሉት ግን ማለት ነው እማማ ብርቄ ለምንድን ነው ጺም ያላቸው? ሆ ወደው ይስቋሉ። እስቲ ሂድ እባክህን ሂድልኝ እስቲ። ትላልቅ ሰዎች ግን ማለት ነው ፈሳቸውን ይፈሳሉ እንዴ? ፍገዚ ወድቄ ነበር ወድቄ ነበር። ሰማንታ ዛሬ እንኳን ጌቪና ቆርጥ አናግረኝ እንዴ? ተናገሪ። ጥሩ ነው መጥፎ ዜና ነው? ምንድን ነው? መለየት አለብን። መጥፎስ? እና ተጀደደን ባለቆሰን ወሳት አቆያ ወልጥቃብ አያት አየሁሽ ምላክ አልዳኝ አይ አልዳኝ ያልኩት አየሁሽ አሉ አይደል? ሚስቴ ምግብ ሰርታ ገላዬን አጥባኝ ጸጉሬን ቆንናኝ የሚሉ ከዛ ፊታቸውን ስናይ ጉልበት ነው የሚመስሉት። እሺ እናቴ ታስብልኛለች በእንግሊዘኛ። ማይ ማዘር ካልኩሌት ካልኩሌት ፎር ሚ። ከሀበሻ ቲክቶክ በጣም ግርም የሚለኝ ነገር የሆነ ሰው ከዚህ ሀገር እንዲህ እንዲህ እንዲያርጋችሁ መውጣት ትችላላችሁ ብሎ ፖስት ሲያደርግ
من አባ ሀገረ ምን አረገች ኢትዮጵያ እኮ አንደኛ ናት ላላችሁ ከዛ የሆነ ሰው ደሞ ከውጭ ሀገር መጥቶ ኢትዮጵያ ለኖር ነው ሲል ትች እዛ ቀርም ነበር እዚህ እኮ ምንም የለም በጣም ያስጠላል ላላችሁ አረ በስማ አ ጸሎት ጸሎት ያስፈልጋል እስከ ነጸ ማይ ማይ በስማ የዛሬው ወጥ በጣም ነው የሚጣፍጠው አይደለ ትንሽ ጨምርልኝ ጆሮን ጨምርበት ከዚህ በላይ እዲ ሳሙና አስቀምጠው እጅን ታጠብ እኔ ምለው ግን ማለት ነው እንደው እግዚአብሔር አምጣውና እንደው ሀገሩ ላይ ራብ ይገባኩ አንተ ነህ የመጀመሪያው የመጀመሪያው ሰው ሰው የምትበላ አንተ ራስህ ቴ አንተ ስታክ እንዴት ነው የምትሆነው ሚስትክ በሁለተኛው ቀን አስቀንጥራ የምትልክ እኔ አላገባ እንቢ ተይ እባክሽ እኔ አልችልም ቤቲ ትቻለክ አዎ ቤቲ ትቻለክ እዛው አንቺ ምን ልጅኛለሽ አ ታይስቲ ታይንጂ ጥፊ ወንዶች አሁን እኔ እረዳቸዋለሁ ትምርት ቤት ጸጉራቹን ተቆረጡ ሲባል አንገቴን ይብርደኛል መትሉት ነገር አዎ እኔ እኮ አየሁት አንገቴን በቴኳንዶ ነው የመታት ማን ብርዱ ቆይ ግን ሰሞኑን አሰናጋጆች ምን ይዮናችሁ ነው እንዴ እኔ ራብጦ ልጋርኩኝ የጅቡቲ ፈረስ መስዬ ሆቴላችሁ ስመጣ ምን ልታዘዝ ለማለት ሁለት ደቂቃ ፈጅባችሁ ካዘዝኩ በኋላ ግን ልክ እንደ ጦስ ዶሮ የሰው ምግብ ይዛችሁ ባፍንጨዬ ዙሪያ መሽከርከር ምን ለማለት ፈልጋችሁ አንተ ምግብ ደርሶ ምንድነው ለፈልፈው ደረሰ እንዴ እዚህ ሆቴል እኮ ፍጥነታቸው አባት ሰዓት ይዛ ሰዓት ሰዓት አይሰራም እንዴ ምንድነው ሲኒ ፍቅር ምን ያየጠቀኛል ልብስና ምን ሊሆን ይችላል ወይኔ ቺንስ ቀድሞ ነገርቻ ያማል እንዴ ያሳልፈኛውን በር ላይ ሳቁም ያለው እባክሽ ሲኒ ፍቅር ጥለሽኛት እጂ ቀድማ ባት ነገርሽ ኖሮ እኮ ነው ሊነግርሽ ነበር እኔ እኮ መጀመሪያውኑ ሌላ አላማ ይኖራታል እንጂ ምንም ሰራተኛት መስልም ያልኩሽ እኮ ነው ችግር የለም ብለሻት አስገብተሽ ያሳሳተችኝ ምን እባክሽ ስላሳለፍ ነው ብለሽ ይቅርብኝ እንጂ እባክሽ እባክሽ ልቀቀኝ ልቀቀኝ ሻው ልዋጭን ሸኝቼ እመጣልሃለሁ ከዛ በኋላ ውይ የልዋጭ ልብስ ነበር እንዴ ምን አስቸኮለ ይበናታችሁ የኔውን በርሶ መጀን እንዴት ነት የጠፋ ሰው መጣ ዝናዬን ሰምተህ መጣህ አይደለ ድጋሚ ሰማው ዝናውትን ሰማው ትላንትና ዘጋሁት ዛሬ ምን ዘጋለን አባፊዬ ዛሬ ምን ዘጋለን ያዝ እንግዲህ ዛሬ ምን በለዋለን አርሰናል ዩሮፓ ሊግ ነው አንቺ አነሳን ብለው ዊ አልሰማም እንዴ ዩሮፓ ሊግ እኮ ወደቀ አርሰናል ወደቀ ምን አረሶ ሶጂን ነው ነፍሶበታል በቃ ምንም እየቻለኝ እንካ ይሄ ደግሞ የርሶ ምልክት ነው ምን አልክ ያው ላይን አትናገርብኝ እየተቆጣህ ነው እሱ ተቀጥቶ ነው 32 ጥርስ ያለው ልጅ ወደርከው እኔ ያኛው እንዴ ነው የሚለኝ እኔ እሱ ጋር ይቻለኛል እንደው ያው እሱ ጋር እጄ ሰራ አረጋለሁ ዝግ ነው ምዘገው ይታየዋል እሱ ሻይውና ቃልኩት ደሞ እለለ እንዴ የሚለው ሰው ያረ ሻይ ጋርዞ በእኔ ስም እስቲ ሞክርለታለሁ እንግዲህ እመጣለሁ ወይ አርሶ ይመጣሉ እዛ ጃምቦ ቤት ይመጣ ማታ ያሸቀሉት ልጫርሱ ሚጡ ሚጥ በቃ እንደዚህ ናት በቃ እዚ ስልክ ላይ ኮሮች 24 ሰዓት በቃ 24 ሰዓት አ ምንድነው ባይ ጸጉሩ ይሰራው ነበር ምንድነው አቤት አይ ጋሽ አቤት ጸጉር ትላለች እንዴ ስልክማ ብራይትነሱ ሲጨምር በጣም አይነ አልታይ ጨልሟል እንኪ ኢሊ ተስፋ ኢሊ እንዴት አርጋ እንደምትታስተካ ኢሊ እንኪ ኦካባይ ሰይት ነው ምስተር ኦን ስክራውን ሰይት አ በቃ ይሄ እስቲ ተስፋዬ አየህ ተስፋዬ በዚህ ፍጥነት እንደው በዚህ ፍጥነት እንደዚህ በቃ እንደዚህ መጎርጎር ምናምን በጣም ኢንተለጀንት ናት አልኩ በቃ እቺ አሁን ናሳ ነው የሚልካት እቺ ጨረቃ ላይ ነው የሚልካት እቺ ምን አለ ክላስ አሳይመንት አለ እስቲ አስብር ኮፒ ማድረግ ያስተኝ አስር ቦታ ክፍልሽ እጂና ይቀውን ጠቢ እጂ ግጂን እሺ ተማሪ አንጣለለው ወጉ ወጉን የክፍል ጓደኛን በምን ምክንያት ነው የገደልከው ይኸውልህ ክቡር ዳኛ በሰባተኛው
ማስተማሪ ቀረ ፈጣሪ ምን ይሳናል ማስተማሪ ቀረ ከዛ ታች ስታፊጂ አስተማሪ ካልጠሮ ማስተማሪ አለ እኔ በጸባይ ተው ይቅርብን የየተገኘ እድል ነው ስለው ጭራሽ ሰደብኝ ደሞ ስድቡ ሞራል ምናምን ስሜት የሚነካ ቢሆን እኮ እሺ ስርነ ነው የሚበጥሰው ዶክተር ስርነ ማለት ነው እሺ ምን ብሎ እንደሰደበ መታስተውስ ከሆነ ብነግረን አንተ የቀማላገጭ የትንኝ የጀርባ ጥንት ያንቁራሪ ተብለሰረሰር ያዘንብዳሌ ነፍጣን በግ የቢንቢ ጮልጮሌ ለፋጫን ጅኒ የበረሮ ቅልጥም አው በቃ በቃ አሁን ግራ ቀኙን አይተናል ልጁ አንቋጭሯል በጣም ስለዚህ ሬሶን አምጥታችሁ ልጅ ይሰሩት አንተ አሁን ካሴት ሰጣል ሂርከልዶ አንቁልጥም